ሰላም ጤና ይስጥልን በመላ ዓለም የምትገኙ የቻናላችን ተከታታዮች በእያላችሁበት ሰላም ጤናና ፍቅር እንዲሰጣችሁ እየተመኘን ለዛሬ ይዤላችሁ የመጣሁት ከባለፈው የቀጠለ ሪኖውንድ ኢትዮጵያን ባዮሎጂስትስ ወይንም ታዋቂ ኢትዮጵያን ባዮሎጂስትስ በሚለው የ9ኛ ክፍል ባዮሎጂ ርዕስ ታዋቂ ኢትዮጵያዊ ባዮሎጂስቶች እነማን ናቸው ብለን ጀምረን ፕሮፌሰር አክሊሉ ለማን ተነጋግረን ነበር። በስፋት ፕሮፌሰር አክሊሉ ለማ የቢልሃርዚያ በሽታን ለማጥፋት ከእንዶድ መድኃኒት ያገኙ እና በዚህም በዓለምም በኢትዮጵያም እውቅናን ያገኙ ትልቅ ኢትዮጵያዊ ፕሮፌሰር እንደሆኑ ተነጋግረን ነበር። ከዛ ቀጥለን ደግሞ ዶክተር ቶልደ ብርሃን ገብረ እግዚአብሔርንም አይተናል። እሳቸው ደግሞ በአካባቢ ጥበቃ ትልቅ አስተዋጽኦ ያደረጉ ለዓለም ለአፍሪካ እና ለኢትዮጵያም ከፍተኛ አስተዋጽኦ ያደረጉ ትልቅ ዶክተር እንደሆኑ የታዋቂው ደራሲ ስብሐት ገብረ እግዚአብሔር ወንድም እንደሆኑም ተነጋግረን ነበረ። ከዛ ስንቀጥል ደግሞ በሶስተኛ ደረጃ ላይ ስለ ፕሮፌሰር ጥላሁን ይልማ ተነጋግረን ነበረ። ፕሮፌሰር ጥላሁን ይልማ የሪንደርፔስት ቫይረስ በተለይ ከብቶችን በከፍተኛ ደረጃ የሚያጠቃ ቫይረስ ነበረ። ለዚህ ቫይረስ ክትባት ያገኙ ኢትዮጵያዊ ፕሮፌሰር እንደሆኑ በዚህም ክትባት አማካኝነት ሪንደርፔስት ቫይረስ በአሁን ሰዓት እንዲጠፋ ከዓለማችን እንዲጠፋ ትልቅ አስተዋጽኦ ያደረጉ ትልቅ ፕሮፌሰር እንደሆኑ ተነጋግረናል ማለት ነው። በአራተኛ ደረጃ ደግሞ ፕሮፌሰር ያለም ጻሃይ መኮንንን አይተን ነበር። ከኢትዮጵያ የመጀመሪያዋ ሴት ፕሮፌሰር እንደሆነች ተነጋግረን ነበር ማለት ነው። ዛሬ ደግሞ ከታዋቂ ኢትዮጵያን ባዮሎጂስቶች መካከል ይዤላችሁ የመጣሁት ዶክተር መላኩ ወረደ ነው። ዶክተር መላኩ ወረደ was born in 1936 in ሸዋ ኢትዮጵያ። ዶክተር መላኩ ወረደ በ1936 በሸዋ ኢትዮጵያ እንደተወለደ መረጃው ያሳያል ማለት ነው። his father is ቀኛዝማች ወረደ ገብረ ኪዳን a Shawan patriot and aristocrat from Bulga። አባቱ ቀኛዝማች ወረደ ገብረ ኪዳን ከሸዋ ቡልጋ የተገኙ ለሀገራቸው የተዋጉ የንጉሳዊ ዘር ነበሩ ማለት ነው። ስለዚህ ዶክተር መላኩ ወረደ የንጉሳዊ ዘር ያለባቸው ናቸው ማለት ነው። his mother is ወይዘሮ አምሳለ ወዳጀነ a Shawan noble woman of a house of Sofani and daughter of ፊታውራሪ ወዳጀነ አውጋቸው an army commander and V3 of Ras Lul Sagar in Ethiopia's former Solomonic dynasty kingdom ይላል። እናቱ ወይዘሮ አምሳለ ወዳጀነ የንጉሳዊ ቤተሰብ ዘር ያላቸው ናቸው። እሳቸውም ዶክተር መላኩ ወረደ የንጉሳዊ ዘር ያለባቸው ኢትዮጵያዊ ታዋቂ ባዮሎጂስት ናቸው ማለት ነው። He traveled to the US in 1960s to pursue postgraduate studies። በ1960ዎቹ ለትምህርት ወደ አሜሪካን ሀገር ሄዶ አሜሪካን ሀገር ፖስት ግራጁዌቱን አጥንቷል ማለት ነው። እንግዲህ ከመጀመሪያ ዲግሪ በኋላ ያሉ ማስተርስ ዲግሪም ሊሆን ይችላል ወይንም ፒኤችዲ ዲግሪ ሲማር ፖስት ግራጁዌት ይባላል ማለት ነው። ስለዚህ ዶክተር መላኩ ወረደ ለፖስት ግራጁዌት ስተዲስ ወደ አሜሪካን ሀገር አቅንቷል ማለት ነው በ1960ዎቹ። then he returned to Ethiopia after obtaining a PhD in agronomy from the University of Nebraska። ከዛ በኋላ በአሜሪካን ሀገር በዩኒቨርሲቲ ኦፍ ኔብራስካ ፒኤችዲውን በአግሮኖሚ አገኘ ማለት ነው። ወደ አሜሪካ ከሄደ በኋላ worked for many years to save the genetic diversity of Ethiopia's domestic plants። ከዛ በኋላ እንግዲህ ለብዙ አመታት የሀገራችንን የእጽዋት ዘረመል እንዳይጠፋ እንግዲህ በአሁን ሰዓት በተለይ እጽዋቶችን አንዱን ዘር ከሌላው ዘር ማዳቀል እንደዚህ ያዳቀልን ምናምን ዘመናዊ የሆነ ዘር እየመጣ ድሮ ሀገራችን ውስጥ የነበሩ ዘሮች እየጠፉ ነውና እነሱ እንዳይጠፉ ዶክተር መላኩ ወረደ ከፍተኛ ጥረት ያደረገ ኢትዮጵያዊ ባዮሎጂስት ነው ማለት ነው። ምክንያቱም እንግዲህ የድሮ ያሉን ዘሮች መጥፋታቸው ወደፊት ችግር ሊፈጥር ይችላል። ብዙ ጊዜ እነዚህ ነጋዴዎች አላማቸው ምንድነው? እነሱ የሚፈልጉት አይነት ዘር ብቻ በማዳቀል ፈጥረው ከዛ በኋላ እነዚህ ድሮ የነበሩት ዘሮች እንዲጠፉ ፍላጎት አላቸው እነዚህ ትልልቅ ካምፓኒዎች። ዶክተር መላኩ ወረደ ግን በገበሬዎቹ እጅ ያሉት ዘሮች
ሳይጠፉ መቆየት አለባቸው። እነሱ ትክክለኛ ለጤናችንም ለብዙ ነገር ተስማሚ ስለሆኑ እነሱን እንትን ማጥፋት የለብንም እና መጠበቅ አለብን ብሎ የተከራከረልን ለሀገራችንም ለአፍሪካም ለዓለምም አስተዋጽኦ ያደረገ ምክንያቱም በመላው ዓለም ያሉ ገበሬዎች የድሮ ዘሮች እንዲጠፉ አይፈልጉም። በአሁን ሰዓት ላይ የሚመጡ ዘሮች ካያችኋቸው ያለ ማዳበሪያ ማደግ አይችሉም። ማዳበሪያ አርቲፊሻል ማዳበሪያ ካልተደረገባቸው ምንም ነገር ማብቀል አይችሉም። እንደገና ከፍተኛ እንክብካቤ ይፈልጋሉ። የሆነ ነገር ከመጣም በቀላሉ የመጥፋት የተፈጥሮ ነገር የመቋቋም አቅማቸው በጣም ደካማ እየሆነ ድሮ የነበራቸውን አቅም እያጡ ስለሆነ ይሄ ነገር ጥሩ አይደለም ብሎ የሚያምን ዶክተር ነው ማለት ነው፣ ዶክተር መላኩ ወረደ። ስለዚህ በዛ ዙሪያ በከፍተኛ ደረጃ ጥረት ያደረገ እንዳይጠፋ የታገለ ዶክተር ነው ማለት ነው። ሂ ኢዝ አን ኢንተርናሽናሊ አክሌምድ ፕላንት ጄኔቲክስ ሪሰርቸር፣ በዓለም ደረጃ የታወቀ የዘረመል ተመራማሪ ነው። ሂ ሴትስ አፕ ዘ ፕላንት ጄኔቲክ ሪሰርች ሴንተር ኢን አዲስ አበባ ኤንድ ቢኬም ዘ ዳይሬክተር ፍሮም 1979 ቱ 1993 ኢን ዘ ሴንተር ይላል። በአዲስ አበባ የእጽዋት ዘረመል መገኛ ወይም ማዕከል ቦታ አቋቁሞ በዚህ ቦታ ደግሞ ከ1979 እስከ 1993 ድረስ ዳይሬክተር ሆኖ አገልግሏል ማለት ነው። 1993 ሂ ፋውንድድ ደ ሲድስ ኦፍ ሰርቫይቫል ፕሮግራም ኦፍ ኢትዮጵያ፣ በ1993 የአዝርዕት ዘር ማቆያ ፕሮግራም በኢትዮጵያ መሰረተ ማለት ነው። እንግዲህ እነዚህ ዘሮች ቅድም እንዳልኳቸው በገበሬው እጅ ያሉ ዘሮች በጣም ምርጥ የሆኑ ለአመጋገብም ለጤናችንም ተስማሚ የሆኑ ዘሮችን አንዱን ካንዱ እያዳቀሉ እየጠፉ ስለሆነ እነዛ ዘሮች እንዳይጠፉ ማቆያ አቋቁሟል ማለት ነው። ይሄ ትልቅ ስራ ነው። ሂ ፋውንድድ ሂስ ፕሮግራም ዊዝ ዘ ሰፖርት ኦፍ ዘ ኮንሶርቲየም ኦፍ ካናዲያን ኤንጂኦስ ሌድ ባይ ዘ ዩኒታሪያን ሰርቪስ ኮሚቴ ዩኤስሲ ኦር ካናዳ ይላል። ይህንን ፕሮግራም ደግሞ የመሰረተው በካናዳ ያሉ ኤንጂዎች ዩኒታሪያን ሰርቪስ ኮሚቴ የሚባሉ ኤንጂዎች አሉ። በእነዚህ ኤንጂዎች እገዛ አማካኝነት ሲድስ ኦፍ ሰርቫይቫል ፕሮግራም ኦፍ ኢትዮጵያ መስርቶ አቋቁሟል ማለት ነው። ሂ ዋዝ አዋርድድ ዘ ራይት ላይቭሊሁድ አዋርድ ኢን 1989 ፎር ፕሪዘርቪንግ ኢትዮጵያስ ጄኔቲክ ዌልዝ ባይ ቢልዲንግ ዋን ኦፍ ዘ ፋይነስት ሲድ ኮንሰርቬሽን ሴንተርስ ኢን ዘ ወርልድ። በ1989 የራይት ላይቭሊሁድ አዋርድ ተሸልሟል። ለዚህ ሽልማቱ ደግሞ ዋነኛው ምክንያት ማለት ነው ቅድም እንዳልኳችሁ በገበሬው እጅ ያሉ እነዚህ የድሮ የነበሩ ዘሮች እንዳይጠፉ ማቆያ ሴንተር አቋቁሟል። ይሄ ማቆያ ሴንተር ለኢትዮጵያ ብቻ ሳይሆን ለዓለምም ለአፍሪካም የሚጠቅም ትልቅ ሴንተር ነው ያቋቋሙ። በዚህ ምክንያት ነው እንግዲህ የ1989ን የራይት ላይቭሊሁድ አዋርድ ያገኘው ማለት ነው። ይሄ በጣም ትልቅ ሽልማት ነው። ሂ ሀዝ ቢን አክቲቭ ኢን ትሬኒንግ ኦፍ ሰቨራል ጂን ባንክ ኩሬተርስ ኤን መኒ አዘር ያንግ ሳይንቲስትስ ይላል። እነዚህ ጂን ባንክ ውስጥ የሚሰሩ ብዙ ሰዎችንና በጣም ወጣት ሳይንቲስቶችን በተደጋጋሚ በማሰልጠንም ይታወቃል ዶክተር መላኩ ወረደ። ሂ ዋዝ ዘ ፈርስት ቼር ኦፍ ዘ አፍሪካን ኮሚቴ ፎር ፕላንት ኤንድ ጄኔቲክ ሪሶርስስ፣ የመጀመሪያው የአፍሪካ የእጽዋት ዘረመል ማዕከል ኮሚቴ ኃላፊም ነበረ። ሂ ሀዝ ሰርቭድ አስ ቼር ኦፍ ዘ ዩናይትድ ኔሽን ፉድ ኤንድ አግሪካልቸር ኦርጋናይዜሽን ኮሚሽን ኦን ፕላንት ጄኔቲክ ሪሶርስስ፣ የዩናይትድ ኔሽንስ የምግብና የግብርና ኮሚሽን በእጽዋት ዘረመል ማዕከል ውስጥም ኃላፊ ነበረ። ኢን 2008 ሂ ሪሲቭድ ዘ አውትስታንዲንግ ኢንተርናሽናል ኮንትሪቢሽን አዋርድ ፍሮም ዘ ናሽናል ግሪን አዋርድ ፋውንዴሽን። በሀገር ውስጥ እንግዲህ የናሽናል ግሪን አዋርድ ፋውንዴሽን አለ። በሀገራችን ውስጥ የሚዘጋጅ ትልቅ ሽልማት ነው። በ2008 በዓለም አቀፍ ትልቅ አስተዋጽኦ ያደረጉ ሰዎች ሽልማትንም ከዚህ ከግሪን አዋርድ ፋውንዴሽን አገኝቷል ማለት ነው። ይህም ትልቅ ሽልማት ነው። ሂ ፊቸርድ ኢን ደ ፊልም ሲድስ ኦፍ ፍሪደም ዊች ዋዝ ሪሊዝድ ኢን ጁን 2012 ይላል። ሲድስ ኦፍ ፍሪደም የሚል ፊልም በ2012 የተለቀቀ በጣም ትልቅ ፊልም አለ። ምናልባት ማየት ከፈለጋችሁ ማየት ትችላላችሁ። ሲድስ ኦፍ ፍሪደም በ2012 የተለቀቀው ዘሮች ቅድም እንዳልኳችሁ መዳቀላቸው በጣም ትልቅ ችግር እያመጡ እንደሆነ የሚያሳይ በጣም ትልቅ ፊልም ነው። እዚህ ፊልም ላይም ተሳታፊ ነበረ ማለት ነው ዶክተር መላኩ ወረደ። በሰኔ 2012 የተለቀቀ ፊልም ነው። የፊልሙ ርዕስ ሲድስ ኦፍ ፍሪደም ነው የሚለው ማለት ነው። ዘ ፊልም ዋዝ ፕሮዲውስድ ባይ ዘ ጋያ ፋውንዴሽን ኤንድ አፍሪካን ባዮዳይቨርሲቲ ኔትወርክ። የፊልሙ ፕሮዲውሰሮች የጋያ ፋውንዴሽን እና የአፍሪካ ባዮዳይቨርሲቲ ኔትወርክ ሲሆኑ ዘ ፊልም ዋዝ ናሬትድ ባይ ዘ ኦስካር ዊኒንግ አክተር ጀርሚ አይረንስ። የፊልሙ ዘጋቢ
ታዋቂው የእንግሊዛዊ አክተር ጀርሚ አይረን ነው። ይሄ ጀርሚ አይረን ብዙዎቻችሁ እንግዲህ ፊልም የምትከታተሉ በተለይ የውጭውን ዓለም ፊልም የምትከታተሉ ሰዎች ታውቁታላችሁ ብዬ አስባለሁ። በጣም ጎበዝ፣ ታዋቂ፣ በጣም ብዙ ብዙ ሽልማቶችን ያገኘ በስራው የሚደነቅ አክተር ነው። ይሄ አክተር ነው ይሄንን ፊልም እየዘገበው ማለት ነው። ስለዚህ በዚህ ፊልም ላይ ሲድስ ኦፍ ፍሪደም በሚለው ፊልም ላይ ዶክተር መላኩ ወረደም ተሳታፊ ነበር ማለት ነው። ስለ ዘሮች ያለውን ነገር ከገበሬው ዘሮች እየተወሰዱ ከገበሬው ላይ እንዲጠፉ የሚደረገው ነገር ጥሩ ነገር እንዳልሆነ የሚዘግብ ፊልም ነው ሲድስ ኦፍ ፍሪደም። በጣም ቆንጆ ፊልም ነው። እንግዲህ ዶክተር መላኩ ወረደ ለሀገራችንም ለአፍሪካም ለዓለምም ከሰራቸው ትልልቅ ስራዎች መካከል ለዛሬ ይዤላችሁ የመጣሁት እነዚህ ነበሩ። ይህንን ቪዲዮ ከወደዳችሁት ላይክ፣ ለሌሎች እንዲደርስ ደግሞ ሼር አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በኮመንት መስጫ ላይ ብታስቀምጡልኝ በደስታ እቀበላለሁ። ቪዲዮዬን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ። ባይ ባይ።